ይቺ በመስሉ ላይ የምታዩት በደሴ ተቀጥራ በምትሰራበት ቤት ለባለቤቷ በተጠቀሰ ምግብ ውስጥ ሰገራ አስቀምጣ ልትመገብ ስትል የተደረሰባለች ስትሆን እና ያለችበት ስላልታወቀ ሼር በማድረግ ተባበሩን ይላል። አረማመድሽ እግዚአብሔር አረማመድሽ ምናምን። እሺ ቤት ሄድ ማርያምን፣ እኔ እዛ ቁጭ ብዬ እንባይ ግጥም ይላል ብታይና፣ እንደዚህ ነው እንደዚህ ያለ ማውራት ያለብሽ። ሲጀምር አቶኝም አለኝ የሆነ ሰዓት ተነሽ ያለኝ። እሺ ውደቂ። አጀሬት ምን ፍለጋ መጣሽ? ነፍቼ ስጨርስ ዋይ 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 ሰላም ሰላም ፋሚሊ እንደምን አላችሁ? አዶናይ ነኝ። ዛሬም ለተለመደው ውክክ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። አው ከቺ ከቺ ያለ ነው እንግዲህ። ለዚህ ቻናል ፋሚሊ አዲስ ሆናችሁ ሰብስክራይብ ታደርጉ ይሻላችኋል። ሰብስክራይብ በማድረግ ይሄንን ውድ የኔ ፋሚሊ ቻናል ተቀላቀሉን። ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም ላይክ አድርጉት። በውጭ ሀገር የምትገኙ ውድ ኢትዮጵያኖች ደግሞ ሱፐር ቲንክስ የምትሏን በተን በመጫን የፈለጋችሁትን ያክል መጠን ሰፖርት ማድረግ ትችላላችሁ። እናንተ የተመቻችሁን ደስ ያላችሁን ያክል ሰፖርት ብታደርጉኝ በጣም ደስ ይለኛል። በቪዲዮ ደግሞ ማንኛውንም ማለት ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ወደ ቪዲዮ ይህቺ ማታመጭ ውጡ ያው ሜው ቀለበት ፊልም ዳይሬክቲንግ ሁላችሁም እናቀው ነገር ነው። ኢትዮጵያ ውስጥ ደግሞ ፊልም ዳይሬክት ማድረግ ከባድ ነገር ነው። ባይዘው በዛኛው ስክሪፕት ተፈላጊን ሰው ማግኘት ይከብዳል። እና ኑሐሚን አጋጠማት ዳይሬክተር እንሽ ፈታ ያረጋል። እንመልከተው እስኪ። እኔ ቅርብ ጊዜ የሆነ ፊልም ስንሰራ ምን ወጣ ፊልም አለን ቆንጆ ፊልም በጣም ስክሪፕት ተደወለልኝና እንትናንትና ነው ምናምን ብለው እሺ ተቀበልኩኝ። ስክሪፕቱን ሳነበው በጣም ነው የወደድኩት። ይሄ ጉጉት ነው ያልኩት በቃ በቃ እኔ መስራት አለብኝ እንትና ነው አክተሩ ሲሉኝ ሰራ። አዎ በቃ ከስራም ደግሞ ስክሪፕቱ ቆንጆ ሲሆን አብሮሽ የሚሰሩት አክተሮች አሪፍ ሲሆኑ ምናምን ኦፖርቹኒቲ ነው። ገባሽ? እኛ የፊልም ትምህርት ቤት ምናምን በደንብ ያደገ ስለሌለን እየሰራን ነው የምንማረው፣ አብሮን ከሚሰራ ሰው ነው የምንማረው። ገባሽ? ደስ አለኝ በጣም ኤክሳይትድ ሆንኩኝ ምናምን መጣሁ። ከዛ ዳይሬክተሩ አወራኝ መጀመሪያ ደስ ሚስ እንትናንትና እባላለሁ አለኝ። እሺ እንትና እባላለሁ እኔም ኑሐሚን እባላለሁ ምናምን አለን። አወራን ስክሪፕቱ እንደዚህ እንደዚህ ወድጃለሁ። እኔ የመጀመሪያ ቀን ሰው ሲያገኝ ሁለተኛ ቀን ሶስተኛ ቀን ምናምን ነው እየሳኩኝ እየተጫወትኩ ምናምን ጥሩ መጀመሪያ ጸጥ ነው የምለው። ከዛ አወራኝ እሺ ምናምን አልኩት። ይሄ የሚቆጣ አይነት ሰው ነው ገና ከመጀመሪያው ማለት ነው። እንደዚህ እንደዚህ ነው ይሄ አብረሽ ልትሰሪ አት ኤንድ ኦፍ ዘ ዴይ የሆነ ቦታ ሲሄድ እኔ ፌቨር ሊሰራልኝ አይደለም ፊልምም ቢሆን እኔም የሆነ ቦታ ማተር ስለማድረግ ነው ተጠርቼ የምሄደው። እኔ በሱ አምናለሁ። ከዛ የሆነ እንደዚህ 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 እኔ በጣም ተጠቃሚነቴ ሰፊ እንደሆነ ምናምን ነገረኝ። ኦፍኮርስ ዳይሬክተሩም እሱ ስለሆነ እጠቀማለሁ። ልክ ነው እኔ አዎ ኤክሳይትመንቱም ስላለ እንዲህ ነው ሲለኝ እንዲህ ነው አብሬ ነው በቃ አብሬ ሳጅብ ነው የነበረው። ከዛ ሪሄርስ ጀም መጀመሪያ ዋጋ አልተስማማንም እንደዚህ ዋጋ ስለው እንዴ የእንትናን ዋጋን የጠራሽልኝ ብሎ ትልቅ አክተር ጠራልኝ ሰማሁ ማለት ነው። እሺ እሺ ብዬ ከዛ እንደውም እንደዚህ እንደዚህ በጣም ኤክሳይትድ እንደነበርኩኝ ለጓደኞቼ ምናምን ለአንቺ ነግሬሻለሁ እና ጠፋ። ደውዬ ቀንሳለሁ ደውዬ በጣም ነው የወደድኩት። ደውዬ ቀንሳለሁ ልበለው ሳማክ እንዳትደውይ አይደወልም ከፈለጉሽ ይመጣሉ እንዳትደውይ ማርያምን ሄጂ ጸልያለሁ። በቃ እኔ ስራውን ወድጃለሁ ለእኔ ካልሽው ነቤቴ ሰጪኝ። ከዛ በጣም ቆይቷል 20 ቀን ምናምን ብቻ በጣም ብዙ ቆይቷል። ደወለልኝ እና እንደዚህ እንደዚህ አክል እንከፍልሻለን በቃ እኔ አሁን ይሄ ብርም ቢጠራልኝ እሱ ከደወለ ልስማማ ተዘጋጅቻለሁ ልጅ እንደዚህ እንደዚህ አክል እንከፍልሻለን ሲለኝ እሺ አልኩት። አዎ ደስ ይላል በጣም ስክሪፕቱ ከዛ ጋጋች እሺ ሄድኩኝ። ከዛ ጆርኒው ተጀመረ ሪሄርስ ሄድኩኝ። እንትን ይልሻል የሪሄርስ ካራክተራይዜሽን ያወራልሻል ምናምን ጥሩ ነገር አለው ግን አንቺን ሲያወራሽ አንቺን ሪሄርስ ያስ ያንቺን ሞራል እየገደለ ነው ሊያወራሽ የሚሞክረው ገብቶሻል? አንቺ እንዴ አንድ አትቺም ይሄ አልመጣሽልኝም አንቺ ምንም ነገር ይለኛል። ይሄ ዲቴል
አረማመድሽ እግዚአብሔር አረማመድሽ ምናምን እንደዚህ ነው እንደዚህ አይደለም ማውራት ያለብሽ ሲጀምር አትሆኝም ማለኝ ሆነ ሰዓት እሺ ቤት ሄድ ማርያምን እኔ እዛ ቁጭ ብዬ እንባይ ግጥም ይላል ብታይና አላልቅስ ምናምን ቤት የሆነ ጊዜ ከዚህ እንደወጣ ስቅስቅ ብዬ አልቅሻለሁ ይሄ ሲያወራሽ እንዴት ነው እንዴ ፈልገኸኝ ነው አይደለ የመጣሁት እኔ ደውዬለት ስክሪፕት የተቀበልኩ እንደማይፈልገኝ ነው የሚነግረኝ በየቀኑ ባገኘሁት ቁጥር እኔ እንዴት ሆኜ ኢንስፓየር አደርገዋለሁ እንዴት እንዲወደኝ አረግ ሰው እንዲወድሽ ማድረግ የለብሽም አክቹሊ ይሄ አንቺ የራስሽን ህይወት መኖር ከወደድኩሽ ወድሻለሁ አዎ ይሄ ሰው እንዲወድሽ መስራት የለብሽም ግን እንደ ስራ ደግሞ የለም በቃ ቤስት ኦፍ ኢት ሆኜ መገኘት አለብኝ ቢ ቆሙ ያው በፍጹም አልፈልገኝም በቃ ባጭሩ ምን አለፋሽ ለምን ጠራኝ ጋባሽ ሊቀይረኝ ወስኗል እና ምንድነው እኔ በቃኝ አልፈልግም ብዬ ጥየለት እንዴት ነው ይፈልጋ በመጣው ቁጥር እሱ እኔ እሱ እንዴት ማስደሰት ይችላልው እኔ እሱ እሱ ደግሞ እንዴት ማባረር ይችላልው ነው ምን ሳራው በተ እመጣለሁ ተነሽ ያለኝ እሺ ወደቂ እንዴ የስራው አካል ነው አይ አልወድቅም የእውነት ጄኒውን ሆኖ ሊያሰራኝ እንዴት ሊያስተምረኝ ቢሆን እፈርጣለሁ እኔ የመውደቅ ችግር የለብኝም የእውነት ወድቃለሁ አልወድቅም አልኩት ቲያትር ቤት ውስጥ ያሴሻለሁ እንዴት እንደሚሰራ ችግር የለውም ቁጭ በይ ዳይሬክተሩ የሚያስብበት መንገድ አለ ልክ የሳለው መንገድ አለ ያ ነገር ካልመጣለት በቃ ጓገጭ ነው የሚለው ለምን እንደም እንደዚህ ማታረክ ዝም ብዬ ሳይሽ እንደውም አትሆኝም አንቻውን ለቀየረሽ ያሰብኩ ነው የሚል ሞራል ገደላ ንግግሮች ሊናገሩ ይችላሉ በቃ በፈለጉት መልኩ እንዲመጣ ስለሚፈልጉ ማለት ነው ስክሪፕቱ ይቺ በመስሉ ላይ የምትዋት በደሴ ተቀጥራ በምትሰራበት ቤት ለባለቤቷ በተጠቀሰ ምግብ ውስጥ ሰገራ አስቀምጣ ልትመገብ ስትል የተደረሰባለች ስትሆን እና ያለችበት ስላልታወቀ ሄድ በማድረግ ተባበሩ ይላል ማርሽን አሳጠብሽ አረሽን አሳጠብሽኝ አይደል እንዳሳጠብሽ ታቀያለሽ ያንን ማረስ የትዋለው ብለሽ አስቀምጪ አንቺ ወስ ያስቀምጪ ስትለኝ ወስ ያለው ዘንድ ቢሆን ወድረመን ያን እንዳራሽ ምን እንደረክሽ ይሄን ኩላት አርተሻል ያንን አርተሻል ያንን አላልኩ ነው አጥቂያ አርተሻል ያደረክሽ ምን እንደረክሽ ምንም እንደላደለም እንግዲህ አቤቱ ሰራተኛ መቀጠር ሰዎች ካላችሁ በርግጠኝነትም እንደዚህ አይነት ሰራተኞች ሊያጋጥማችሁ እንደሚችል ማወቅ አለባችሁ ማለት አሁን ጥሩን ሰራተኛ ከመጥፎ ሰራተኛ እንዴት መለየት እንዳለባችሁ ባይታወቅ አትሊስት የተሻለ ሲቹዌሽን እንዲፈጠር አቤቱ ውስጥ ያለች ሴት ወይም ደግሞ እናት ስራ የሚያግዛት ሴት ከፈለገች ቅርብ ዘመድ ወይም ደግሞ ቤተሰብ ቢሆን የተሻለ ነው የሚሆነው ምክንያቱም አንዳንዴ በማጠብቁት መንገድ እንደዚህ አይነት ሰራተኛ ሊያጋጥማችሁ ይችላልና ቅርብ ዘመድ ወይም ቤተሰብ አቤቱ ውስጥ ስራ ሊያግዝ የሚችል ብትቀጥሩ ወይም ደግሞ አብራችሁ ቢኖር የተሻለ ነው ብዬ አስባለሁ ሀገራችንን ከችግር ተበቃት ሀገራችንን ሰላም አርግልን ይባላል አንዳንድ ቦታ ደግሞ ደቂቃ ጨምርልን ይባላል የስልክ ሞባይል ካርድ አይደለም ደቂቃ ጨምርልን አስደስታት ያ ችግር አለ አንተ የንተ ነገር ላይ ችግር አለ ስንት ደቂቃ ላርግልኝ ጸልልኝ ቤታችሁ ውስጥ ያለው ችግር ማን ነው የሚያውቀው ዛሬ ምን መፈውስ ትፈልጋለህ አዎ ስለዚህ አሁን በፍቃድ ጠይቅ ስንት ደቂቃ ልጨምርልኝ 20 ደቂቃ አይ ወለሰ ዘን ስንት ደቂቃ ልጨምርልኝ ቀና በይ ነገር ስንት ደቂቃ ልጨምር 30 ደቂቃ 30 ደቂቃ በቀል ዛሬ በጌታ በኢየሱስ ስም ስልጣን እዩ 30 ደቂቃ ልጨምር እሷም ተስማማለች ስለዚህ ደቃ አ አሜን አ ተቀበያለሁ ተፈልጋለህ አ በኢየሱስ ስም ስልጣን ተያዙ እርስ በርስ በኢየሱስ ስም ስልጣን 30 ደቂቃ ሰጣውት ይሄ ነገር ይሰጣል እንዴ እንደዚህ ዝም ብሎ ልክ እንደ ጊፍት ካርድ ምናምን 30 ደቂቃ ይጨመራል ኖ ማን ኖ እንደዚህ አይነት ጊፍት ካርድም እንደዚህ አይነት ነገር የተሰጠ ከሆነ ወንዶች ምን ትጠብቃላችሁ እንደዚህ አይነት ችግር ያለባችሁ ሂዱ አስጨምሩ ባሚሉ ቲክቶክ ላይ ብዙ አይነት ሲግማ ወንዶችን አይታችሁ ሊሆን ይችላል ግን እንደዚህኛው ሲግማውን ያስደመመኝ የለም ትሰማኛለህ ሲግማ ነው መሆን ያለበት አንድሪው ቴት እንጂ እንደዚህ ቲክቶክ ላይ እንደምናያቸው ካፕሎች ምናምን መርመጥመጥ እዚህ ኪችን ላይ ኪችን ወንድ ሆነ ጋቢን አርገ እንደ ቀድሞ አባቶቻችን ቁጭ ብለ ቡና ወይ ለም አትበስ እንትኑ መጥበሻ ብቻ ነው ይቀርብ ሌሎቹ ታጥቋል ምንም አይቀር ገደለም ልብ ይችላል ሚገርም ምን ይሽ አንተ ቆሻሻ ሰው ነህ አንተ
ቅማላም ሰው ጉቲ ቺ ሁላችንም ቺቺኒያ ጉድጓድ ውስጥ አይደለም የተወለድነው እንዳንተ በክት ከካ ረስድ ረስድ والله العظيم يا ورجي والله يا ورجي والله يا ورجي አንቀ ጫናም ግድ የለም ቆይ ግድ የለም LGBTQRSVZ ነው ምን ነው ያውኑ ምን እንደምንለው አላቀ ቆሻሻና አንተ ቆሻሻ ሰው ነህ አንተ ቆይ ግድ የለም አንቀ ጫናም ግድ የለም ቆይ ግድ የለም ትልልቅ ቃ ያላቸው ወንዶች ሁሌ ግንኙነት የሚፈጽሙባት ከሆነ በሚገጫጭበት ሰዓት ያቺ የማጸንበር እንደዚህ ይወጣቻለች ስትታጠብ ታገኛታል እሷ ምን ተናለች ትቆስላለች ያ ወደ ምን ይቀየራል ወደ ካንሰር ይቀየራል ተመለ ወሻላው ይረስ መፍጠሪ ሻሪ እሙሙ ምን እሺ እሙሙ ምንድነው አጭሪት ምን ፍለጋ መጣሽ ለምፋ አረበስማምበይ መሬት ይሻላል ወይስ ግድግዳ ላይ አረይ ሰውል አይ ሰው ያለው ነፍጄ ሲጨርስ ዋይ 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 አንተን ካስተሰተ እንውጣ ጣራ ላይ ስለኔ ፖዚሽን ምን የምታቂ ነገር አለና አንተ ስትወጠር ለማይ ኩ ኩ ኩ አንተ ነፍኛይ አቤት አቤት ምን ማለት ነው ማንንም የሚነፋ አሁን ሌላ ነገር ነው እንደስብ ያርግሻለሽው እናት የሚያዳምጥሽን ሰው ፊኛ አይደለም እኛሰብ ነው በርግጠኝነት 100% ነው ማለት ፊኛ አይደለም እኛሰብ ነው ታይ ብዙ አይነት ሚዜ አይታችሁ ሊኖር ይችላል ነው ስር ሚዜ የሚባሉት ማለት ነው እንደዚህኛ አይነት ሐሳቢ ሚዜ ግን አይታችሁ አታውቁ በተአምር ሚዜውን ምንም ባለው ይላል ዲዋና አራውጣ ጀለሳውን መልታይ ወርክ እየሰራች ነው አንድ ራሱን ከጥራይ ተከላከለ እንደ ረጥሞባት ተከላከለ ሶስተኛው ስራ ደግሞ ያው አይኑ ይፈረደው ሲመዝረይ መጨረሻ ዝቅ ያደርገው ሳይ ነው ከውስጥ ያለው ፓርት እንዴ ጀለሴ እንትን ምና ያው አትፈረዱበት ያው እሱ ከበጎ አስቦት ይሁን ይችላል አንዳንድ ደርት መንዶች ግን ተው ልክስና ጎጠጎጥና ስና ቆጠቆጥ ከቤት ትምርት ቤት ከትምርት ቤት ታላብለሽ ነው ታብላና አድርገን መንገለ ላይ ሰላም ያለነን ያቃጣሪ ጉሪብ ልጅ ያቃጣሪ ያስገረፈን አድርገን ስልክ በተደወለ ቁጥር ታላቁን ደም ታናሹን ደም ማን ነው የተባለን ተገላምጣና አድርገን ሱቅ ስንላክ ፑ ይጀምራል ጻት ድርቅ ታላብለሽ ነው ታብላና አድርገን ታላቀታችን ወንድ ልጅ እዚህ ጋር ካሳመሽ ወዲሽ አብጣ እየተባለን አድርገን ዛሬ እንደፈል ለግጭ ያደገችዋል ስታገባ አንቺ ምን ሆነሽ ነው ማታገቢ ከየት ይመጣል ወነዞን ከየት ይመጣል የት ነው የሚመጣው ማለት የት ያየችው ነው የት ያገኘችው ነው አሁን ከየት የምትመጣው አይ ከባድ ነው ሲያቆጠቁጥ ያላሳዩትን ሲሸቀጥጥ ማምጣት ከባድ ነው ለሽ ከሆነ ብዙዎቻችን እንግዲህ ኃይሌን በሩጫ ነው እናቀው ኃይሌ ደግሞ ልክ እንደዚህም ደግሞ ባይለኛው ይጨፍራል አባቴ በቃ ኃይሌ ሹፍ እናት ጨፍራ እንደ ማለት ኃይሌ ይጨፍር አይ ለቀኑ ሙሉ ቢጨፈር አይገርምኝ ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር በርግጠኝነት ውክክ እንዳደረጋችሁ ምንም ጥርጥር የለውም ለዚህ ቻናል ፋሚሊ አዲስ ሆናችሁ ያ ሰብስክራይብ ታርጉ እንዳትወጡ ቪዲዮ እንደተመቻችሁ ምንም ጥርጥር የለውም ስለዚህ ሁላችሁም ላይክ አድርጉት ለምን በቪዲዮ ደግሞ ማንኛውንም ያለ ተሰብስክራይብ ካላችሁ ኮሜንት ላይ አስቀምጡልኝ ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ፒስ